ፍሬ ልትሰበር ነው። ተመልከቱ እዚህ ጋር ቀደም የሆነ ነገር ስጎትት በጣም ባይለንት አልኩ መሰለኝ ስጋዬ ላይ ነው ጥፍ ያለውና አሁን የሆነ ስሜት ይሰማኛል። ልቁረጥ እንኳን ብል መቁረጥ የማያመችበት ቦታ ላይ ነው ያለው። ለማንኛውም እዚህ ጋር ቁጭ ብዬ የሆነ ነገር እየሰማሁ ነበረ። ሰሞኑን ይሄ ሳምንት ያለፈው ሳምንት እጅግ በጣም የሚያሳዝን አንገት የሚያስደፋ ብዙዎችን ያሳዘነ ብዙዎችን ያስደነገጠ ከሀገራችን አልፎ የዓለም መገናኛ ብዙሃን ሲቀባበሉበት ሲነጋገሩበት በጣም ብዙ የውጭ ቲክቶከሮች ሲያወሩት ሲነጋገሩበት የነበረ ሰቅጣጭ ዘግናኝ አስፈሪ የሆነ ሳምንት ነበረ ሳይሆንም አሁንም ያ ነገሩ እንዳለ ትኩስ ነው። የሆነ ስሜቱ አለ አሁንም እጅግ በጣም የሚያሳዝነው የሚያስፈራው ስሜት። ትላንትና ግን ባለቤቱ ወጥታ መልስ ሰጥታ ነበረ። ትላንት ነው መልስ የሰጠችው። ትላንት ነው የሚያለኝ የሚያሳይኛው ላይ ስመለከት እኔ ግን አሁን ነው ቁጭ እየሰማ የነበረው እና የሆነ ነገር ጭንቅላት ውስጥ ቅጭል አለብኝ። እቺ ሴትዮ ቁጭ ብላ ይሄንን ስታወራ ብዙ ነገር ነው አይ ወደ አይምሮ የመጣብኝ። እንዲሁ ጤነኛ ነች ወይ ብዬ ማሰብኩኝ። እንደገና ደግሞ የሆነ ሳትወድ ተገዳስ ቢሆን ኑሮ ብዬ ማሰብኩ። እንደገና ደግሞ በቃ ይሄን ያህል በቃ እንደው የሐኪምም የፖሊስም ማስረጃም ቀርቦ ሁሉ ነገር ግሃድ ወጥቶ አላምንም ይሄ ሁሉ ባለቤቴ የሚያደርገው ነገር አይደለም ብላ ደግሞ ለባለቤቷ ያላትን የጸና እምነት በቃ የሆነ አላደረገም ብላ ድርቅ ማለት ማለት እንግዲህ ሚዲያ ላይ ወጥታ ስትናገር ማለት የህዝብ አይን እሷ ላይ እንደሆነ ታውቃለች። የሰው አይን ደግሞ እሳት ነው ይባላል እና ተጋፍጣ ይሄንን ሁሉ ነገር ፊት ለፊት ቆማ አላደረገም ብላ ደግሞ ስትከራከር ለባሏ ያላት ጥልቅ የሆነ እምነት እንደው በቃ እጅግ በጣም የሚያሳዝንም የሚገርምም ነው። እኔ በበኩል ያሳዝናኛለችም ገርማኛለችም። አንደኛ ነገር የሆነ እዚህ ጋር የወጣችበትን ነገር ውስጧ ቢቀበለው ነው ስላላመነችበት እንጂ አላደረገም የሚለው ነገር ውስጧ ስላለ ስላላመነችበት እንጂ ብታምንበት ኑሮ እርግጠኛ ነኝ እንግዲህ አሁን ችግስ ምናምን እየሸጠች ነው ልጆቿን ለማሳደግ። ወደ ሚዲያ መውጣቷ ካልቀረ ከወጣች በቃ እሱ ከታሰረ በኋላ እንዲህ አድርጓል። በጣም ነው የማዝነው በሆነው ነገር። መንግስት የሚወስደውን እርምጃ ይውሰድበት። ነገር ግን እኔ ልጆችን የማሳድግበት የማስተዳድርበት ነገር የለኝም ምናምን ብትል እርግጠኛ ነኝ በእሱ ላይ የፈረደ የኛ ህዝብ በጣም ሩህሩህ ነው። ሲቆጣም ይቆጣል፣ በዛው ልክ ደግሞ እጅግ በጣም ርህራሄም ያለበት ህዝብ ነው እና በእርግጠኝነት ወታ ያንን ብትል ኖሮ በቃ ልጆች የማሳድግበት ማስተዳደርበት ነገር የለኝም ምናምን ነገር ብትል እርግጠኛ ነኝ በእሱ ያኮረፈ ህዝብ እሱን ያኩርፍ እንጂ እሷን አያኮርፋትም ነበረ። ወይ ደግሞ አሁን የእሱን የሆነ ነገሩን ፈልገን እናጥፋ የሚሉ ደግሞ ግሩፖችም አሉ። ቢያንስ ከነሱ ራሷን መደበቅ ራሷን መሸሸግ ትችል ነበር ብዬ እላለሁ። ምክንያቱም አሁን ላይ ወታ እንዲህ ብላ ስትናገር እሱን የጻሯ እንደምን መልሳለን እያሉ የሚሉ ሰዎች ወይም ሚስቱ ምኑም ቤተሰቡን ልጁ ምኑን ሲሉ ነበር። ተገቢ ያልሆነ ነገር ማለት ነው። ተገቢ ነው እያልኩኝ ሳይሆን ተገቢ ያልሆነ ነገር። ነገር ግን ያንን ብታደርጉ ኑሮ በእርግጠኝነት እሱን ለመበቀል የሚፈልጉ ሰዎች አይናቸውን ከእሷ ላይም ከልጆቿ ላይም ያነሳሉ ማለት ነው። እሷ ግን ይሄ ሁሉ ነገር ሳይገዳት ፊት ለፊት ወጣ ይህንን ብላለች ማለት ነው። እጅግ በጣም ያስደነገጠኝ አሳዘነችኝ። ጤነኛ አትመስለኝም። ጤነኛ ሰው መቼ ይህንን እንዲህ አይነት መረጃና ማስረጃ እያየ አላደረገም ባሌ አያደርግም ብሎ በቃ የሆነ ከወተት የጸዳ ከወተት ነጭ የሆነ በቃ መልአክ ነው የሆነ ብቻ በጣም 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 ለባሏ ያላት እምነት ሰማይ የነካ ነው እና እጅግ በጣም እንትን ብሎኛል። በዚሁ ደግሞ ሌላ ደግሞ ዛሬ ቁጭ ይሄን ነው ስኮሞኩም የነበረው በቃ በዚህ ዙሪያ ያሉት ነገር። በዚሁ ደግሞ ምንድነው ደግሞ አሁን ደግሞ ሌላ ያየሁት የሆነ የአዲስ አበባ ልጅ እንደዚህ ኮሜንት ስር ገብቶ ሲለፋደድ ይዘው ወጥ ቦታ ሸጋሮች ይዘው ወጥ በወጥ አደረጉት፣ ደግ ያደረጉት። ብዙዎች ደግሞ ምንድን ነው የሚሉት ለምን ይሄ መሆን አልነበረበትም፣ ህግን በህግ ነው እንጂ። አንዳንዴ ህግ ራሱ በቃ የሆነ ህግን ራሱ ይዞ በጥፊ ማለት ሁሉ ያስፈልግም። እየገፋፋውኝ አይደለም ግን በቃ የሆነ አንጀት የሚያርስ ነገር አለ አይደል? በእርግጠኝነት ከዚህ በኋላ እንዲየወጡ አፋቸውን የሚከፍቱ ሰዎች አይኖሩም። እርግጥ በህጉ መሰረት ቢኬድ ምናምን የሚባለው አንደኛ ነገር ህግን የሚያከብር ሰው ሲኖር፣ ሁለተኛ ነገር ህጉ ራሱ ተገቢውን ቅጣት የሚቀጣ ሲሆን ነው። እኔ ይመስለኛል ይሄ አሁን ራሱ 25 ዓመት የተፈረደው ህግ ራሱ በድሮ ጊዜ ይሁን መች እንዳጸደቁት ባላቅም፣ በዚያን ጊዜ ምናልባትም እንደዚህ የሚያስፈራ የሚሰቀጥ ወንጀል ተፈጽሞ አያውቅም ነበረ ወይ ደግሞ ተሰምቶ። ሩቅ አትሄዱ እንዴ በእኛ እድሜ እንኳን አሁን ነው እንደዚህ አይነት አስፈሪ ዘግናኝ ጉዶች እየወጡ ያሉት እንጂ ድሮ በፊት ላይ እንዲህ አይነት ነገር አለ እንኳን ደፍሮ ገደለ ጻልጅ ምናምን አይደለም። በቃ ሰው ደፈር የሚባለው ነገር ራሱ እንደ ተአምር በቃ የሆነ
አይታይም ነበር እንዴ በብዛት አይወጣም ነበር ወይ ደግሞ ወይ ምናልባት አላቅም ብቻ የሆነ እንደዚህ ይሄን ያህል እንደዚህ ግንን ያለ ነገር አልነበረም። አሁን ላይ ግን ይመስለኛል ብዙውን ጊዜ ይሄንን የሚያደርገው መንፈስ ነው ብዬ ነው የማምነው። እኔ ክፉ ክፉ ነገሮችን የሚያደርገው ሁሉ ክፉ መንፈስ ነው። ክፉ ነገር ሁሉ የሚመጣው ከክፉ መንፈስ ነው፣ ከክፉ ከፈጣሪ ነው። ክፉ ነገርን የሚፈጥረው ክፉ የሆነ መንፈስ ነው። ክፉ አድራጊዎችን ልብ የሚያነሳሳው ክፉ የሆነ መንፈስ ነው ብዬ ስለማምን ነው። ምክንያቱም ብዙውን ጊዜ አሁን ይሄ ኢንተርኔቱ ከመጣ በኋላ የማይታይ ነገር የለም። ዘግናኝ ዘግናኝ ሰቅጣጭ ሰቅጣጭ ነገር እየተለማመድ ነው። በፊት መድፈር የሚባለው ነገር በቃ ሲል ከዛም ወንድ ልጆች እየተደፈሩ ሲባል የሆነ ሰዓት ላይ አርቲስቶቻችን ወጥተው አሉ። በቃ የሆነ ለሳምንት ካምፔን ተደረገ፣ ተጨዋ ጸጠረጭ ተባለ። አሁን ምን ላይ ደረሰ? አርቲስቶቹ የት ናቸው? ራሱ በአሁኑ ላይ እንኳን ወጥተው አልተናገሩም። እርግጠኛ ነኝ እነሱ ራሳቸው ሼም ይዛቸዋል። ምክንያቱም ባለፈውም እንደዚቹ ጀመሩ፣ ታወሩ፣ ተግባራዊ ሳያደርጉ ወይ ደግሞ መጨረሻውን ጫፉን መጨረሻውን ደግሞ ሳያስይዙ ስለጠፉ አሁን ላይ ወጥቶ መናገሩ ሼም ነው የሚይዛቸው ብዬ አስባለሁ። አላቅም ብቻ የሆነ ብዙን ጊዜ እኛ ነገሮችን እንጀምራለን እንጂ ከግብ አናደርስም ወይ ደግሞ አንጨርስም። የወሬ ሰዎች ነን፣ ተግባር አይደለም። ያንን ነው የተመለከትኩት። በተለይ እዚህ ሚዲያ ላይ በብዛት በቃ ወሬ ብቻ ሌላ አዲስ ቶፒክ ሲገኝ ደግሞ ወደዛ፣ የሆነ ነገር ሲገኝ ወደዛ። አሁን መድፈር በሚለው ጉዳይ ዙሪያ የዛሬ ስንት ዓመት ሀና ላሊንጎ የምትባለዋ ልጅ የምታስታውሷ ከሆነ ለአምስት ነው ለሰባት ደፍረው ገለዋት ጥለዋት ነው የአስክሬኗ የተገኘው። በዛች ልጅ ጉዳይ ራሱ የዛሬ ስምንት ሰባት ዓመት እንደዛ እንግዲህ በዛን ሰዓት ላይ ተባለ፣ ከጫፍ እስከ ጫፍ ተባለ። አሁን እነዛ ያንን ያደረጉት አምስቶቹ ሰዎች የት ናቸው? ፍርዳቸው ምንድን ነው? አይታወቅም። እነዛ ላይ የማያዳግም እርምጃ ተወስዶ ቢሆን ኑሮ መቀጣጫ ቢደረጉ ኑሮ ዛሬ እንደዚህ አይኑን አውጥቶ አይኑን በጨዋጥቦ ሮጣ ያልጠገበችን ህፃን ባልቀጠፈ። እንዲህ አይነት ነገሮችን የሚያበረታታው ህጉ ነው ብዬ ነው ማስበው ነኝ። ምክንያቱም ተገቢውን ቅጣት እየቀጣ ስላልሆነ ቢሆን ኑሮ የሚያደርገውም ይማራል። ቅጣቱን ሲመለከት ያኛውን ይሄ ማለ ብሎ ጥጉን ይዛል ማለት ነው። እንዲህ አይነት ሰዎችን እንደውም እንደኔ የሆነ የሚታይ ነገር ላይ አደባባይ ላይ አውጥቶ አንዴ መግደል አይደለም መግደል፣ በነገራችን ላይ እረፍት ነው። ሰላማቸውን ነው የሚያገኙት ከዚህ ዓለም ነገር ተገላግለው ነው የሚሄዱት። ያ ብቻ ሳይሆን የሆነ አለ አይደለ አሰቃይቶ መግደል ወይ ደግሞ አሁን ይኸው መሰረተ ልማት እየተደረገ ነው አገር ቤት እንደዚህ አይነቶችን እየሰበሰቡ የጉልበት ስራ ማሰራት ያለምንም ክፍያ የጉልበት ስራ ማሰራት፣ ለአንድ አመት የጉልበት ስራ ማሰራት እያሳዩ ህዝብ እያየ ከዛም እየቆራረሱ እንደ ኬክ ዛሬ እግሩን ቀኝ እግሩን ነገ ግራ እግሩን። ከዚህ በፊትም ብያለሁ እንዲህ አይነት ሰዎች በቃ በዚህ መልኩ ቢሞቱ ባይ ነኝ። እንደ ኬክ እየጨራረፉ ዛሬ እንትኑን ነገ እንትኑን ነገ የሆነ ነገሩን ምናምን ነገር እያደረጉ መጨረሻ ላይ ማሰናበት። ያ አሟሟቱ አንድ ራሱ ሟቹ ከመሞቱ በፊት ስቃዩን አይቶ ተሰቃይቶ የተወለደበትን ቀን ረግሞ መጨረሻ ላይ ማይቀርለትን ጽዋ ተጎንጭቶ ይሄዳል ተቀጣ ማለት ነው። ሌላው ይሄንን የሚመለከተው ሰው በቃ ይሄንን ከሚያደርጉት ምን ነው ገለው ቢገላግሉት ለምን ያሰቃዩታል ብለው ስለሚያስቡ ስቃዩ ራሱ ምን ያህል ከባድ እንደሆነ ስለሚመለከቱ ያንን ማድረግ አይደፉም ማለት ነው። ጥሩ ማስፈራሪያ፣ ጥሩ ማሳያ ስለሚሆን ያ ስለማይደረግም ነው አሁን ላይ እየተወጣ እንዲህ አይነት ሰቅጣጭ ሰቅጣጭ ነገሮች የሚደረጉት። እንግዲህ ያ በሆነ በጥቂት ቀን በሁለት በሶስተኛ ቀን ነው እንግዲህ ቦሌ ቡልቡላ ማርያም የሚባል ሰፈር የ75 ዓመት ሽማግሌ የ7 ዓመት ነው የ5 ዓመትን ህፃን ልጅ እንግዲህ ሊደፍር የተገኘው እሱ ቪዲዮ ወጣ። ወዲያው ከሚዲያ ላይ ደግሞ አጠፉት። ለምን? ትልቅ ሰው ስለሆኑ። ትልቅ እግዚአብሔር ብቻ ነው በስነ ምግባር እንደዚህ ወርዶ የታየ። ማንም ይሁን ነጭ ሽበት ስለኖረው ልጆች ስላሉት ቴሌቪዥን ስላሉት አይደለም፣ ቀሎ የተገኘ ሰው ቀሏል መውጣት ነው ያለበት፣ ህዝብ እንዲማርበት፣ ህዝብ እንዲቀጣጣበት። ይህን ያህል ደረጃም እየገፋ የሚሄደው ምንም አይነት የሚያስተምር የሚያቀጣጣ የሆነ ጥሩ ቅጣት ጥሩ እርምጃ የማይወስድ ህግ ስለሆነ ማለት ነው። ሀገራችን ላይና ህጋችንም ምን አለ ቆም ብሎ ቢመለከቱት። እርግጠኛ ነኝ ፕሬዚዳንቷም ፕራይም ሚኒስተሩም ሁላቸውም ሴት ልጆች አሏቸው ያውቁታል። አሁን ላይ ሳስበው ህግ ማለት ግን እንደው መጽሐፍ ቅዱስ ነው እንዴ? የእግዚአብሔር ቃል ነው? የእግዚአብሔር ቃል ብቻ ሲሆን ነው የማይታደሰው የማይቆረሰው የማይጨመረው። ከዛ በተረፈ እኛ ሰዎች ያረቀቅናቸው በእጃችን ረቆ የተጻፈው ነገር እንዳለ በእጃችን ድሌት ተደርጎ ጠፍቶ እንደገና መስተካከል ይችላል። ሙሉ ህገ መንግስቱ እንኳን ባይነካን ስለ ህገ መንግስት ብዙ የማውቀው ነገር ስለሌለኝ ማለት ነው። ከመሀል ግን እቺን አንቀጽ ብቻ እዚህ አስገድዶ መድፈር የሚለውን ነገር ግን እሷን ነገር ለይቶ አውጥተው ምን አለ በቃ የመጨረሻው ጥጉ
25 ወይ ደግሞ አላቀ ስንት ነው 25 ታብሎ እንግዲህ 25 ይተቀጣ አይደለ 25 የምትሏል ጥፍት አርጎ አሰቃይቶ መግደል በቃ ማስተካከልኩ ይሄንን የካቢኔ አባላቶች አንዳንዴ እንዲሰብሰብ ስል ቢነጋገሩበትና ይሄንን ቢያደርጉ እግዚአብሔርም የሚወደው ነገር ነው ብዬ ነው የማስበው። በዚህ የሳውዲን አደንቃታለሁ ወይ ደግሞ ሌሎች ሀገሮችም አሉ፣ ግን ሳውዲ የገደለ ይግደል ይላል እንኳን አይደለም እንደዚህ ደፍሮ እንትን ብሎ ማለት ነው። እና እንዲህ አይነት ህጎች በቃ እንዲህ ልክስክስ የሆነ ነገሮችን ያደረጉ ተርመጥምጠው የተገኙ ሰዎችን ማሰናበት አያስፈልጉም። ማሰናበት ቢሏችሁ ታዲያ ቀድም እንዳልኳችሁ ጨራርፎ ቆማምጦ ጎማምዶ። ለማንኛውም የሴትዮዋ ወጥቶ መናገር እጅግ በጣም ሊያስገርመኝ አሳዘነችኝም፣ የሆነ የምር አስደንግጣኛለች። የሆነ ድፍረት እርግጠኛ ነኝ እሷን ብትኖሮ ሌላው ሴት ይደበቃል። ምክንያቱም ሰውየው ያደረገው ነገር አንገት የሚያስደፋ የሚያሳፍር ነው። እንኳን እንዲህ በኮንፊደንስ ወጥቶ አላደረገም ብሎ ሊከራከሩለት ነው። ወዳ አይደለም ብዬ ነው ያሰብኩት። ብቻዋንም አይደለችም፣ የሆነ ወዳ አይደለም። የእውነት የተጠናወታት ነገር ይኖራል። እግዚአብሔር ይማራት። ለማንኛውም እጅግ በጣም ነው የሚያሳዝነው። እንዲህ አይነቱን ግን መንግስት እያስገባ የሚቀልበውን ነገር ግን ህጉን ራሱ ቁጭ ብሎ በትክክል የሆነ በቃ እንደው መፍትሄ ቢያበጁለት ባይነኝ። አለበለዛ ግን ኑሮ ተወዷል አዲስ አበባ ውስጥ እንደምታዩት ሰው እንዲና እንዲህ አይነት ነገሮች። አረ ተውት። ሌላ አሁን ሳይ ነበር የሆነ እንት ላይ አረ ከወጣልኝ እስቲ ሴቭ አላደረኩት በቃ ጠፋብኝ። ወላችሁ ቅድም አሁን ሳይ ነበር አንዱ እንዲህ ከቲክቶክ ላይ ነው ወደ ፌስቡክ ላይ አንጥተውት ነው ያየሁትኝና ጥቁር አዝሙድ ምናምን ይባል ቲክቶከር ነው ስሙ እንደዛ ነው የሚያሳየው። እና እዛ ላይ ምን ብሎ ነው የሆነች የምታምር ህፃን ቲሚጥዬ ህፃን ልጅ ስዕሏን አሳይቶ እችንም መድፈር አማረኛ ተመልከቱ። እንዲህ አይነት ውሾችን ቅድም ልክ የሸገሩ ልጅ አያይዘው አሯሩጠው ወጥቦጥ እንዳደረጉት እንደዚህ አይነት እርምጥምጦቹን ፖሊስም ጋር ህግ ጋር መድረብ መቅረብም አያስፈልግም። ግድያ አይደለም አልተገደለም፣ ግን የሚገባውን አይነት ምት የሚገባውን አይነት ዱላ አናፍጦ ማስቀመጥ ከዛ ሚዲያ ላይ ልክ ያንን ልጅ እንዳደረጉት መፖሰት እጅግ በጣም ተገቢ ነው። በቃ ይሄንን ለማድረግ እኔ ከፖሊስ ጋር መዘዋዘብ ህግ ቦታ መሄድም ቢያስ ወንጀል ነው። የፈለገ እሱ እዛ ጋር እኮ የጻፈው ከወንጀልም በላይ ነው። ሌላውን የሚያበረታታ ሌላውን ወጥቶ እንዲያደርግ የሚቀሰቅስ ነገር ስለሆነ እንዲህ አይነቱን ሰው እያነሱ ማሯሯጥ። ከዛ በተረፈ ግን ሌሎቻችሁ ግን በየሌላ ክፍለ ሀገር ያላችሁ ደግሞ የሆነ ነገር ሲባል ምን ነው የሸገሮች ይሄንንም ፈልገው እኛ ጋር እንዲህ እንትን ቢያደርጉልኝ የሸገር ልጅ ደብዳቤ ነው ያላችሁ ማለት ነው። እዛው አካባቢ ላይ ያለውን የሸገር ልጅ ስርዓት ያስይዛል። እናንተ ግን እዛው አካባቢያችሁ ላይ ሁሉም በየጎራው አካባቢው ላይ ያለው ሁሉም ስርዓቱን ማስያዝ ይችላል፣ አካባቢውን ማስከበር ይችላል። የሸገር ልጅ ራሱ እዛ አካባቢ ሸገር ውስጥ ያሉትን እያስከበረ ስርዓት እያስያዘ እንዳለ ሁሉ ሌሎቻችሁም እዛ አካባቢዎቹ ላይ እንዲህ የሚለፋደዱትን እየያዛችሁ ወጥ ማድረግ ማናፈጥ። ለዋኛውም ወዳችኋለሁ። ባይ ባይ።